አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁሉ ሰላም፣ ሁሉ ፒስ? እኔ ጋር ሁሉ ሰላም፣ ሁሉ ፒስ ነው። ዛሬ ይዤላችሁ የመጣሁት የቪዲዮ ኤዲቲንግ ማድረጊያ አፕሊኬሽን፣ በጣም የሚገርም አፕሊኬሽን ነው የማስተዋወቃችሁ። እናንተ የምታውቁት ብዙዎቹ የሚያውቁት የካይን ማስተርን ነው። ከካይን ማስተር በተሻለ ኤዲት ሊያደርግልን የሚችል በቀላሉ እኛ ኤዲት ልናደርግበት የምንችል ማንኛውም ጀማሪ ዩቱበር እንዲሁም ደግሞ ጥርት ያለ ቪዲዮ ከፍተኛ የሆነ የቪዲዮ ኳሊቲ ያለው እስከ 1080 ሊሰጥ የሚችል ከፍተኛ የቪዲዮ ፍሬም ሬትም ያለው እንዲሁም ደግሞ ኤዲት ለማድረግ በጣም ቀላል እና ወሳኝ የሆነ አፕሊኬሽን ነው የምነግራችሁ። ይህ ቪዲዮ ከተመቻችሁ ሰብስክራይብ አድርጉኝ። ሰላም ሰላም፣ እንዴት ናችሁ? ይኸው ክሮም ላይ ከገባን በኋላ ፓወር ዳይሬክተሪ ዊዛውት ዋተር ማርክ ብለን እንጽፋለን ማለት ነው። ከዛ በኋላ እናወርደዋለን። ዊዛውት ዋተር ማርክ ፍሪ የሆነ ዋተር ማርክ፣ ምክንያቱም የአፕሊኬሽኑ ሎጎ የሌለበትን ማለት ነው። ራሱን ብቻ ሰርች አድርገን ይሄው መጀመሪያ ላይ ፓወር ዳይሬክተሪ፣ ከፈለግን ዴስክቶፕ ሞድ ላይ እናደርገዋለን፣ አልበለዛ በኖርማሉም ቢሆን ማውረድ እንችላለን። ይሄው ሰርች እያደረግን ነው። የፓወር ዳይሬክተሪ ዝርዝሮች ናቸው እነዚህ እና ክሮም ላይ ሰርች ብታደርጉት ያስመረጣችኋል። ፍሪ የሆነ ዊዛውት ዋተር ማርክ ብላችሁ ነው ሰርች የምታደርጉት ፓወር ዳይሬክተሪ አፕ ቪዲዮ ኤዲተር። በጣም ኳሊቲ እና ጥራት ያለው ቪዲዮ ነው የሚቀርጥልን። ይሄው እየወረደ ነው እየወረደ ነው አሁን ያለው ሊጨርስ ነው። ከጨረሰ በኋላ ወደ ኤዲቲንጉ እንገባለን ማለት ነው። እና በጣም ተወዱታላችሁ፣ ተጠቀሙበት። እኔ ብዙ ጊዜ የምጠቀመው በፓወር ዳይሬክተሪ ነው እና ደስ ይላል። ከካይን ማስተር በተሻለ ሁኔታ የቪዲዮ ኳሊቲውም ጥራቱም አሪፍ ነው፣ እንዲሁም ደግሞ ለመስራትም በጣም ቀላል ነው። ዛሬ የማሳያችሁ ቤዚኩን መሰረታዊውን ነው፣ የኢዲት መሰረታዊ ኢዲቱን። ይኸው ገብቶ ጨረሰ፣ ኢንስታል እንለዋለን አሁን። ኦኬ ያ ፓወር ዳይሬክተሪ ገብቷል፣ ኢንስታል እንለዋለን ተጭነን። ፓወር ዳይሬክተሪን አውርደነዋል። ካወረርን በኋላ የምናየው ወደ ፓወር ዳይሬክተሪ እንገባለን። አንድ ጊዜ ክሊክ አድርገው ነው እንገባለን። ክሊክ አድርገን ስንገባ ይህን የመሰለ ኢፌክት ወይም መግቢያ ላይ የምናየው ይኖራል። ይህ ፓወር ዳይሬክተሪ ነው። እዚ የምታዩት የፕላስ ምልክቱ ኒው ፕሮጀክት የመደመር ምልክቷን አንድ ጊዜ ተነኩታላችሁ፣ ቀጥታ ወደ ፕሮጀክቱ ወደ ስራው ወይም ወደ ኤዲቲንጉ ቪዲዮ ኤዲት እንዴት እንደምታደርጉ ሊመራችሁ ነው ማለት ነው። ፕላስ ምልክቷን አንዴ ነካታለሁ። ከዛ ዝጋ ፕሮጀክት አክሴፕት ሬሾ የሚል አለ። ፕሮጀክት የምንሰራበት ለቲክቶክ ነው፣ ለዩቲዩብ ነው፣ ኢንስታግራም፣ ለፌስቡክ ምናምን የሚል ምርጫ ይሰጣችኋል። እናንተ 16:9 የሚለውን አንድ ጊዜ ትነካላችሁ። ይሄው ይዟችሁ ገባ። እኔ አንድ ቪዲዮ ኢዲት እያረኩኝ አሳያችኋለሁ። ፓወር ዳይሬክተሪ ይሄው እናንተ ፋይል ላይ ያለው እናንተ ጋለሪ ውስጥ ያለው ቪዲዮ በዚህ መልክ ይመጣል። እናንተ መርጣችሁ እኔ እዚህ ኦፕን ካሜራ ከሚለው አንዱን ወስድና ኤዲት አደርጋለሁ ማለት ነው። ይሄንን ኤዲት ላድርገው። ዩዝ ኦሪጂናል ኤንድ ኦኬ ይለኛል። ዩዝ ኦሪጂናል የሚለው ነካለው። ከዛ በኋላ እዚህ ጋር ነካና እሺ፣ ትምህርቱን እንዴት አያችሁ? አሪፍ ነበር? ተመችቷችኋል? የተመቸው ላይክ፣ ኮሜንት፣ ሰብስክራይብ ያርገኝ። አዎ ቪዲዮ ይህን ይመስላል። ጀምሯል። እንዴት ኤዲት እንደማድረግ ላሳያችሁ ነው። በመጀመሪያ ደረጃ ፓወር ዳይሬክተሪ ስትገቡ የሚገርም የቪዲዮ ጥራትና ኳሊቲ ያለው ኢፌክቶቹን ወይም የምናስተካክልበት ከፈለግን አንድ ጊዜ እታች የቪዲዮውን ይሄንን የሚንቀሳቀሰው ነው እታች ያለውን አንድ ጊዜ ክሊክ ታደርጋላችሁ። የእስክሪፕቶ ምልክት ዳር ላይ ትመጣለች። ዲሊት ምልክት ካለው ቀጥሎ እሷን አንዴ ስነኳት ኦኬ፣ እሷን ስነኳት እንደዚህ አይነት ኢፌክት አለ። ስፕሊት፣ ቮሊዩም አጀስትመንት፣ ኦዲዮ ቱል፣ ፊልተር አጀስትመንት፣ ስፒድ ኢፌክት፣ ስቴብላይዘር፣
ስኪን ስሙዝነስ ፊት ፊል እያለ ይቀጥላል እና ብዙ ኢፌክቶች አሉት ሪቨርስ እስከሚለው ድረስ ክሮፕ ማድረግ ያለው ሮቴት ማድረግ ያለው ሪፕለስ እንደገና ምንት ማርች አለው። አሁንም አሳያችሁ ቮሊዩም አለ። ቮሊዩም ለምሳሌ ቮሊዩምን አንድ ጊዜ ክሊክ ሳደርገው ይሄ 100% ይላል። ወደ ላይ እስከ 200 መጠቀም ትችላላችሁ ቮሊዩም ማጨመር። ኖርማሉ 100 ላይ ቢሆን ከመቶ ላይ አርጌዋለሁ። እንደገና ለምሳሌ ቪዲዮ ከት ለማድረግ ከታርጌ ለማውጣት ብፈልግ የስፕሊት ምትለዋለች። አንድ የስፕሊት ምትለውን አካታለሁ። የስፕሊት አርጎታል። ወደዛ ወደ ግራ በኩል ያለውን ወደ ቀኝ በኩል ያለውን ለመቁረጥ እኔ ከግራ በኩል ያለችውን መቁረጥ ነው ፈልገው። ወደ ኋላ ያለችውን አንድ ክሊክ አረግና የድሌት ምልክቷን እናካታለሁ። ይሄው ቆረጠልኝ ማለት ነው። ስፕሊት አረገልኝ። ቮሊዩን ማሳየቻቸዋለሁ። ኦዲዮ ማክሲንግ ለማድረግ ኦዲዮን ለማስተካከል ስፒዱን እንደገና ስፒድ ደግሞ ስፒዱን ትነካላችሁ። ስፒድ ለማፍጠን በ1.0 ይላል። በ1.5 በ1.2 በ1.3 ስፒዱ በቀነሰ ቁጥር ይፈጥናል ማለት ነው። ስፒዱ በጨመረ ቁጥር ስሎ ሞሽን እያደረገ ነው የሚሄደው። ኖርማሉ 1.00 ላይ ነው እና ስፒዱን አሳይቻችኋለሁ። ስፒዱን መጨመር መቀነስ ማለት ነው። ስሎ ሞሽን እንዲያደርግ ወይም በጣም እንዲፈጥን ማድረግ ነው። ሌላው ደግሞ እዚህ ጋር ብዙ ጊዜ የምንጠቀምበት ክሮማኪም አለ። ክሮማኪ ዲፕሊኬት ማድረጊያም አለው። እሺ እንዳያችሁት ብዙ ኢፌክቶች አሉት እኛ የምንጠቀምበት። እዚህ ጋር በጣም ወሳኝ ወሳኝ እኔ ዛሬ የማሳያችሁን ቤዚኩን መሰረታዊ ኢዲቲንጉን ነው። እንዴት አድርጋችሁ እንደምትጨምሩ እንደምትቀንሱ ያለውን ሁኔታ ነው የማሳያችሁ። ለምሳሌ እዚህ ጋር ሰብስክራይብ፣ እሺ ሰብስክራይብ አድርጉኝ የሚለው ምልክት ለማስገባት መጀመሪያ ቪዲዮ ላይ ያለውን ክሊክ አድርግና ያስቀመጥነውን የሰብስክራይብ ምልክት የምናስገባበትን እናስገባለን ማለት ነው። ግሪን ስክሪን ያለበትን ኢፌክት ማለት ነው። አስተካክልና አስቀምጠዋለሁ። ከዛ በኋላ እዚህ ጋር የእስክርቢቶ ምልክቷን አካታለሁ። እመጣለሁ ወደዚህ ክሮማኪ የምትለውን እነካታለሁ። ክሮማኪዋን ምልክቷን አጋታለሁ። እዛ እዚህ ላይ ያለችውን ምልክት ስነካት እንደዚህ ይሆናል። አጅስት አደርገዋለሁ። ይህንን አስተካክለዋለሁ። እኩል እኩል አደርግና ከዛ ፕሌይ ለዋለሁ ማለት ነው። ባት ታያችሁት አሪፍ ነበር። ተመችቷችኋል? የተመቸው ላይክ፣ ኮሜንት፣ ሰብስክራይብ ያርገ። እሺ ቮሊዩማን የዚችን ቮሊዩም ቀንሳታለሁ። እሷን ራሷን ክሊክ አድርጌ ዜሮ ላይ አደርገዋለሁ። እስኪ እሺ ትምህርቱ እንዴት አያችሁት? አሪፍ ነበር? ተመችቷችኋል? የተመቸው ላይክ፣ ኮሜንት፣ ሰብስክራይብ ያርገኝ። በጣም ነው የማመሰግነው ሰብስክራይብ እና ኮሜንት ስላደረጋችሁኝ። እሺ እሺ አሁን ደግሞ ሙዚቃ ወይም ክላሲካል ወይም ሌላ ነገር ለማስገባት ከፈለግን እዚህ የሙዚቃ ምልክቱን ላይ መተን እንነካለን። እዚህ ጋር ሙዚቃ አለ ዳውንሎድ የተደረገ። ከዛ የሙዚቃ ምልክቱን እንነካዋለን። ታች እዚህ ጋር ዳውንሎድ የሚል አለ። እዚህ ጋር ኖ ኮፒራይት ምናምን ባክግራውንድ ያስገብተናል። ማስተካከል ነው የቀረን። የዚህን ቮሊዩም ልቀንሰውና ዜሮ ላይ አደርገዋለሁ። ከዛ ፕሌይ ደው ነው። ከዛ
ከዛ ይሄን ካት ለማድረግ ወደፊት ያለውን ስፕሊት ምትሆን አካለው ወደፊት ያለውን ሱ ከዛ እስኪ ዲሊት ምልክቷን ቆርጣለሁ። ቪዲዮውንም እነካና ስፕሊት አድርጓለሁ ወደፊት ያለውን ስክሪፕቱ ምልክቷ ይሄ ሶስቱ ይቀራል። እስኪ ወይም ደግሞ የዚህን ቮሊዩም እንጨምረውና ቮሊዩሙን ጨምረውና እሺ እዚህ ላይ ጨምረውና የዚህን ቮሊዩም ደግሞ እመጥነዋለሁ። ቮሊዩም ሚለውን ነክቼ አ 18 20 ላይ ባረገው። እሺ ትምህርቱ እንዴት አያችሁት? አሪፍ ነበር? ተመችቷችኋል? የተመቸው ላይክ ኮሜንት ሰብስክራይብ ያርገኝ። በጣም ማመሰግናለሁ ሰብስክራይብ ማድረግ ስላደረጋችሁኝ። እንደምታዩት በጣም ቀላል ጥራት ያለው የቪዲዮ ኳሊቲ ያለው እስከ 1080 ያለው የፓወር ዳይሬክተሪ አፕሊኬሽን ከካይን ማስተር የተሻለ ነው። እኔ እየተጠቀምበታለሁ፣ ተጠቀሙበት። በጣም ቆንጆና የሚያምር ነው። ይሄንን አስተካክለን ሰርተን ከጨረስን በኋላ እዚህ ጋር በቀኝ በኩል ያለ ወደ ላይ የዳውንሎድ ምልክት የቀስት ምልክት አለ። እሷን አንድ ጊዜ እንነካታለን። ሴቭ ቱ ጋለሪ ኤንድ ሲዲ ካርድ የሚለውን እናካዋለን። ሼር ኢንስታግራም፣ ሼር ቲክቶክ፣ ሼር ዩቲዩብ፣ እዚሁ ላይ ያለ ሼር ማድረግ ትችላላችሁ። ግን እኛ የምንፈልገው ሼር ጋለሪ ቱ ሲዲ ካርድ፣ ወደ ሚሞሪ እና ወደ ጋለሪ ሴቭ አድርጉ ማድረግ ትፈልጋላችሁ ወይን የሚለው እሱን አንዴ ክሊክ ስናደርገው ፕሮጀክት እዚህ ጋር ፕሮዲውስ ኤንድ ሲቲንግ የሚላለ ፉል ኤችዲ 1080 720 360 ይላል። በከፍተኛ ኳሊቲ ስለሆነ የምንፈልገው ቪዲዮችን በ1080 አድርገን ፕሮዲውስ እንለዋለን። አለቀ ማለት ነው። አዩ እየገባ ነው እና ቆንጆ የሆነ አፕሊኬሽን ነው። ፓወር ዳይሬክተሪ ዊዛውት ዋተርማርክ ተጠቀሙበት፣ በጣም አሪፍ ነው። ስቲዩት እሺ፣ ትምህርቱ እንዴት አያችሁት? አሪፍ ነበር? ተመችቷችኋል? የተመቸው ላይክ ኮሜንት ሰብስክራይብ ያርገኝ። በጣም አመሰግናለሁ ሰብስክራይብ። እሺ ትምህርቱ እንዴት አያችሁት? አሪፍ ነበር? ተመችቷችኋል? የተመቸው ላይክ ኮሜንት ሰብስክራይብ ያርገኝ። በጣም ነው የማመሰግነው ሰብስክራይብ እና ኮሜንት ስላደረጋችሁኝ። እና ዊዛውት ዋተርማርክ በክሮም ላይ አውርደን ከክሮም ነው ፕሌይ ስቶር ወይም በአፕ ስቶር ላይ ሳይሆን ከአፕ ስቶር እና ፕሌይ ስቶር ካወረድ ነው ዋተርማርኩ እንዳለ ስለሚመጣ ከክሮም ላይ ዊዛውት ዋተርማርክ ፓወር ዳይሬክተሪ ቪዲዮ ኤዲተር ቱቶሪያል ብለን ወይም ደግሞ ዳውንሎድ ብለን ዳውንሎድ እናደርጋለን ከክሮም ላይ ማለት ነው። ሰርች አድርገን ከዛ በኋላ ነው ዊዛውት ዋተርማርክ ራሱ ብቻ የአፕሊኬሽኑን ሎጎ አይኖረውም ማለት ነው በክሮም ካወረድ ነው። እና ይመቻችሁ። ይህን ይመስላል። በቀጣይ እስከምንገናኝ መልካም ቆይታ።